በራስ መተማመን አረማመዳችን። በራስ መተማመን የሚፈጥሩት ነገሮች መካከል አንዱ አረማመዳችን ነው። የሳይኮሎጂ አጥኚዎች ቀስ ብለው የሚራመዱ ሰዎች የሆነ ነገር እንዳስጨነቃቸው ወይም ደግሞ አብዝተው እያሰቡ ነው ይለናል። በመካከለኛ ፍጥነት የሚራመዱ ሰዎች ደግሞ የሰው ትኩረት መሳብ ስለሚፈልጉ ከሌሎች ጋር ለመመሳሰል ሲሉ ቀስ ብለው ፈጠን ብለው አይሄዱም ይለናል። እነዚህ አይነት ሰዎች በራስ መተማመን የሌላቸው ናቸው። በተቻላቸው አቅም በፍጥነት የሚራመዱ ሰዎች ሙሉ በራስ መተማመን አላቸው ይለናል ጥናቱ። ምክንያቱም የሚሄዱበት አስቸኳይ ጉዳይ ባይኖርም እንኳን መሄድ አለብኝ፣ ጉዳይ አለኝ፣ የማሳካው ነገር አለ፣ ጠቃሚ ሰው ነኝ፣ እንደ ቀልድ ጊዜን በመራመድ ለማጥፋት አልፈልግም የሚል ልበ ሙሉነት በውስጣቸው ይሞላቸዋል። ትኩረት አጥቻለሁ፣ ለምን ላድርግ? ትኩረት አጥቻለሁ፣ ምን ላድርግ የምንል ከሆነ ስለ ዛሬ ብቻ እናስብ። ቀን ውሏችን ለማሳመር እንሞክር። ለነገ ክፋቱ ይበቃዋል አይደል የሚባለው ታላቁ መጽሐፍ። ስለዚህ የነገ የት እንደምንደርስ አናውቅም እንጂ ስለ ነገ በመጨነቅ ዛሬን አለማባከን፣ ዛሬ የሌለ ነገ አይደርስም። ዛሬ የሌለ ለነገ አይደርስም። ሁሉም ሰው ጂኒየስ ነው፣ ግን አሳ ከዛፍ በመዝለል ችሎታው ከተመዘነ እድሜ ልኩን የማይረባ እንደሆነ ያምናል ይለናል አልበርት አንስታይን። ድክመቶቻችን ከሌሎች ጥንካሬ ጋር ካወዳደር ነውማ ሁሌ የበታችነት ይሰማናል። ከሌሎች ዝቅ ያለን ይመስለናል። እኛን የሚጎዳን ራሳችን መስፈርት ነው። እኛን የሚጎዳን የራሳችን መስፈርት ነው። የሌሎች መንገድ የሌሎች ነው። ውሃ ላይ በማፍጠጥ ባህሩን ልታቋርጥ አትችልም። የሆነ ነገር ለመስራት ማሰብ እና ስለ እሱ ረጅም ሰዓት ማቀድ ያለ ድርጊት ፋይዳ የለውም። ዝም ብለህ ምክንያታዊ የመሰልህን አድርግ። ኢላማህን ለመፈተን ፈጣኑ መንገድ መተኮስ ነው። ከዚያ ጥይቱ የሚያርፍበት ቦታ ላይ ተመልከትና ኢላማህን አስተካክል። ከራስ በላይ ሰማይ። ለራሱ ያልሆነ ሰው ለማንም አይሆንም። ሰዎች ለራሳቸው የምንሰጣቸው ቦታ አይተው በቀላሉ የሚንቁ ወይም የሚያከብሩ ለዛ ነው። ራሱን ቀና እኔ እንዴት አከብረዋለሁ ብሎ ያስባሉ። ስለዚህ ታናሽ ወንድምህን ከመምከርህ በፊት ምክሩን ራስህ እንደተገበርከው እርግጠኛ ሁን። ራሳችንን ካልቀየርን ማንንም መቀየር አንችልም። ብዙ ሺህ ቃላት አድርገን ድርጊት ሰው ልብ ውስጥ ይቀራል። ለራስህ ስትል ለሌሎችም ትተርፋለህ። ፍርሃት ሊሰማን ይችላል፣ ግን ወደፊት መንቀሳቀስ እንችላለን። ፍርሃትን በአንተ ጋር እቃ ለመግዛት ወደ ሱቅ መሄድ የሚፈራ የሁለት ዓመት ልጅ አድርገህ አስበው። መቼም የሁለት ዓመት ልጅ አስተሳሰብ ህይወትን እንዲሽከረከረው አትፈቅድም። የግል እቃውን መግዛት ስላሰብህ ልጁን ይዘው ሄደሃል። ፍርሃትም ከዚህ የተለየ አይደለም። ፍርሃት ለመኖር እውቅና ስጥ። ጥቅ አስፈላጊ ነገሮች ከማድረግ እንዲከለክልህ አትፍቀድለት። ድሮ ባጠፋኸው ጥፋት እስረኛ አትሆን። ያንን ስህተት ተማርበት እንጂ የቁም እስረኛ አትሆን። ሁሌ የተለየሽ ፍቅረኛ
እያሰብሽ ማዘን ሁሌ የተለየሽን ፍቅረኛ እያሰብሽ ማሰብ አልሰለችሽም? ሁሌ ስለከዳህ የልብ ጓደኛህ እያሰብክ መኖሩ አልታከተህም? ተንቀሳቀስ ወዳጄ፣ ቆመህ ከቀረህ ሁሉም ጥሎህ ነው የሚነጉደው። በሚገጥመህ ነገር ተደስተህ አመስግን፣ አለበለዚያ እንዳስቀመጥከው የምታገኘው ስቃህ ያስቀመጥከው ፎቶ ብቻ ነው፣ ስቃህ የተነሳው ፎቶ ብቻ ነው። አልፈልግም ብለህ አታስብ፣ በሌላ መንገድ ለማሰብ ሞክር። አስበው፣ የምትፈልጋትን ልጅ ለእራት ጋብዛሃት አይሆንም ብትልህ እሷን ከመጠየቅ በፊት እራት አብሮ የሚበላ አልነበረም። ስለዚህ የነበርክበት ሁኔታ አልተለወጠም እንጂ የነበርክበት መጥፎ አልሆነም። መጥፎ የሚሆነው ለራስህ ጓደኛህ ትክክል ነበር ማለት አይወደኝም ብለህ ስትነግረው ነው። ሰው ሞት ቢፈራም አይገርምም። ሰው ሞት ቢፈራም አይገርምም። የሆነ ነገር ካላሳካ ለቤተሰቦች የሆነ ነገር ሳላደርግ ብሎ ሞትን አብዝቶ ሊፈራ ይችላል። ግን እንዴት መኖር ይፈራል? መኖርን ካልፈራሽማ ምን ይለኛል ብለሽ አትሳቀቂም ነበር። መኖር ካልፈራህማ ጓደኞቼ እንዳይስቁብኝ ብለህ ከእነሱ ጋር ለመመሳሰል አትተጋም ነበር። በቃ አንድ ህይወት ነው ያለን። ያለንበት ኖረን የምንፈልገውን ሞክረን አጣጥመን ማለፍ ነው ያለብን። የልብ ስብራት ልብህን የሚሰብረው ሰዎች ብዙ መጠበቅ ነው። ልብህን የሚሰብረው ከሰዎች ብዙ መጠበቅ ነው። ስለዚህ ከሰዎች ብዙ አትጠብቅ። እህቴ፣ የሚከፋሽ ሌሎች የሚያደርጉልሽን ጠብቀሽ ስላላገኘሽ ነው። ከሰው መጠበቁ አቁመን ደስታችንን ከፈጣሪ ከራሳችን ልብ ውስጥ ማግኘት ነው ያለብን። ያኔ አንዱ ቀን ደስ ብሎን ሌላኛው ቀን አይከፋንም። ምክንያቱም ደስታችን ከሌሎች ላይ ጥገኛ አይደለም። ብዙ ነገሮች በምንፈልገው ሰዓት ላይሆኑ ወይም ላይሳኩ ይችላሉ። አትዘን ወዳጄ፣ ለምን እንደፈለግከው አልሆነም ብለህ ራስን አትውቀስ። ለእኛ ይመስለናል እንጂ ምንም ነገር ከልኩ አያልፍም። አንድ ነገር ግን እወቅ፣ ስትፈልገው ያጣኸው ሲፈልግህ ታገኘዋለህ። አንድ ማወቅ ያለብን ትልቅ ነገር ሰው መሆናችንን ነው። ያ ሰው ማለት ሰው ይሳሳታል፣ ሰው ያጠፋል። አንድ ሰው አይነት ስህተት ደጋግሞ ሊፈጽም ይችላል። ባጠፋው ከጸጸተን እና ለማስተካከል ከጣረ በጣም በቂ ነው። ዋናው ነገር እሱ ነው። በአይምሯችን የጦር ሜዳ ነው። አይምሯችን የጦር ሜዳ ነው። ጠላታችን ያለው አይምሯችን ውስጥ ነው። እስክንሞት የሚያስጨንቀን፣ የሚያንገበግበን፣ ሊሰብረን፣ ሊያቆስለን፣ የሚገታን፣ ህልማችንን ሊያዳፍን የሚዋጋንን በቃ ፍልሚያውን ጭንቀት ውስጥ ነው። ባክ የቆጠብነው አካውንት ውስጥ አይደለም። ውጊያው አይምሯችን ውስጥ ነው። በአመለካከታችን ውጊያ ስናሸንፍ የባንክ አካውንቱም ይሞላል። ግንኙነትና ትዳሩም ያማረ ይሆናል። ሀዘኑም በደስታ ይቀየራል። ከባድ ጊዜያት የሚመጡት ሊያወድሙ አይደለም፣ ግን የተደበቀ አቅማችንን ሊያሳዩን ነው። አስተውላችሁ ከሆነ ያልጠበቃችሁት ነገር በህይወታችሁ አጋጥሟችሁ በሚገርም ብስለት ስታልፉ እኔ ለካ እንደዚህ ጠንካራ ነኝ ብላችሁ ራሳችሁን ትታዘባላችሁ። እንደውም ለግዙፍ ችግራችሁ ከሱ ይበልጥ ለእናንተ እንደምትገሱ አሳዩት። ምክንያቱም ከፀሐይ በታች
አዲስ ነገር ለኛ በእኛ ላይ የደረሰውና ወደፊት የሚደርሰው ከዚህ በፊት ሰዎች አጋጥሟቸው አልፈውታል። ስለዚህ አንተም ታልፈዋለህ፣ አንቺም ታልፈዋለሽ፣ አብረን እናልፈዋለን። በፍርሃት ምክንያት መድረስ የምንፈልግበት ሳንደርስ ማሳካት ያለብንን ሳናሳካ ለቀረን ሁሉ እየተዘጋጀ ጀግና ማለት ፍርሃት የሌለበት አይደለም፣ ፍርሃቱ ፊት ለፊት የሚጋፈጥ እንጂ። የታላቅ ፈጣሪያችንን የችግርህን ትልቅነት ከምትነግረው ለታላቅ ችግርህ ፈጣሪን ታውቃለህ፣ ታላቅነት ንገረው። እህቴ፣ ለፈጣሪ ያጋጠመሽን ችግር እኮ ከባድና አስፈሪ ነው፣ አንዳንዴ እንደምወጣው አላውቅም ብለሽ ከምትነግሪው ለገጠመሽ ችግር አንተ እኮ አታስፈራራኝ፣ ኃያሉ ፈጣሪ ፊት ሁሉም ነገር ቀላል ነው ብለሽ ንገሪው። ወዳጅ፣ ወሳኙ ልማድ ነው። ልማድ ካወቅንበት ታማኝ አገልጋይ ነው፣ ካላወቅንበት ግን መጥፎ አለቃ ነው። ሰው በታማኝነት ላገለግል የተባለ አይ አንተማ አለቃዬ ነው መሆን ያለብህ ብሎ ራሱ ላይ መጥፎ አዛዥ ከሾመ ልቦና ይስጥህ እንጂ ሌላ ምን ይባላል? አሪፍ ልማድ ካለህ አይንህን እያየህ ህይወትህን ይቀይራል። እህቴ፣ ምርጥ ልማዶችን አጥብቀሽ ያዣቸው እንጂ የት እንደሚሸሹ አብረን ነው የምናየው። መጥፎ ልማድ ካለህ አንተ አታስተውለውም እንጂ በየቀኑ ወደ ኋላ እየተራመድክ ነው። አሳዛኙ ነገር ወደ ኋላ መራመድ አይደለም፣ በህይወትህ እየሆነ ያለው እንዳታይ አለመታደልህ ነው። ጠንካራ መሆን ከፈለግ መጀመሪያ የሚያስፈራራህ ነገር ብቻህን መፋለም ተላመድ። ብቻህን ሆነህ ደስታ የሚርቅህ ከሆነ በሰዎች ተከበህ ይመስልሃል እንጂ ደስተኛ አይደለህም። ከራስሽ ጋር ስትሆኝ የሚደብርሽ ከሆነ በሰዎች ብትከበቢም ድርጊቱ የሚርቅሽ ለጊዜው ነው፣ ድብርቱ የሚርቅሽ ለጊዜው ነው። ስለዚህ መጀመሪያ ብቻህን ተጋፈጠው። ብርታቱን ድብርቱን ብቻሽን ተጋፈጭው። ያኔ በልቡ ሙሉነት የግልሽ ይሆናል። ምንም ነገር አያቅትሽም። ኔልሰን ማንደላ ደፋር ማለት የማይፈራ አይደለም፣ ግን ፍርሃቱን ፊት ለፊት የሚጋፈጥ ነው ይለናል። ብቸኝነቱ ቢያስፈራም ድብርቱ ቢያስጨንቅም እንጋፈጠዋለን። አንዳንዴ በዙሪያችን ያሉ ነገሮች ሁሉ ይጨልማሉ፣ የምታደርገው ይጠፋሃል። የት አባቴ ሄጄ ከዚህ ስሜት ልውጣ የምትይበት ጊዜ ይመጣል። ያኔ አንድ ነገር አድርጊ፣ እጅሽ ላይ ያለው ሁሉ እያሰብሽ አመስግኚ። ለፍተን ካጣነውም በነፃ ያገኘነው ይበልጣል። ለፍተን ካጣነው በነፃ ያገኘነው ይበልጣል እኮ። ዛሬ ያደረሱ ለዛሬ ያልደረሱ ስንት አሉ? ቢያንስ እየተነፈስክ ነው። አየር የሚከፈልበት ቢሆን ምን ይውጠን ነበር? ልጅ ካለሽ በልጅሽ ተጽናኝ፣ እህት ካለህ እነሱን አስበህ ተጽናና፣ አባት ወይም እናት ካለሽ በእነሱ ተደሰቺ፣ ታማኝ ፍቅረኛ ወይም ጓደኛ ካለ እነሱን ማሰብ በቂ ነው። ከሁሉም በላይ ግን ከመቃብር በላይ ትንፋሽ ተሰጥቶን ለዛሬ ባደረሰን ፈጣሪ ተስፋ እናደርጋለን። የ21ኛው ክፍለ ዘመን ሰነፎች የማይጽፉ ወይም የማያነቡ አይደሉም፣ ከትናንት የማይማሩ ናቸው። ቢማሩም እንኳን ወደ ህይወታቸው የማይተገብሩ ናቸው ይለናል ኤልቨን ቶለር የተባለ ደራሲ። የምትወደውን ስራ የማትሰራው
ባይሳካ ምን ይውጠኛል ብለህ ነዋ። ወደ ሀገሬ ገብቼ የራሴ ስራ ሰራለሁ ብለሽ ለረጅም ጊዜ ያመነታሽው ራሽን ተጠራጥረሽ ነዋ። ግን ታሪክ እንዲነግረን ከፈጣሪያችን ቀጥሎ ራሳችንን የሚያምኑ ሰዎች ያልጨበጡት ስኬት፣ ያልወጡት ከፍታ እንደሌለ ነው። ታሪክን እንማር፣ መጽሐፎችን ባለን ጊዜ ውስጥ እናንብብ። ማንበብ ሙሉ ያደርጋል ይሉ የለም? ሙሉ ባንሆንም እንኳን ለጊዜው ደስተኛ እንሆናለን። እኛነታችንን የሚቀርጸው ውሏችን ነው። ወዳጄ፣ ለምትበላው፣ ለምትለብሰው፣ ለምትጠነቀቀው ያህል አብረህ ለምትውላቸው ሰዎች ምን ያህል ትጠነቀቃለህ? ለምታያቸው ፊልሞች፣ ቴሌቪዥን ፕሮግራሞች ምን ያህል ትጨነቃለህ? እህቴ፣ ዛሬ የደረስሽበትን የወሰኑ ከዛሬ 5 ዓመት በፊት አብረሻቸው የዋልሻቸው እና በዙሪያሽ ይሰበሰቡ የነበሩ ሰዎች ታያቸው የነበሩ ፊልሞች፣ ፕሮግራሞች፣ ታነቢያቸው የነበሩ መጽሐፎች እና ከዛሬ 5 ዓመት በኋላ የምትደርሽበትን ነገር የሚወስኑ አሁን የምታደርጊያቸው ነገሮች ናቸው። እንደ ውሎ የህይወት መዳረሻ የሚወስን ነገር የለም። መሳሳትን አትጥላው፣ መውደቅንም መሸነፍም አይደለም። ግን አንድ ነገር አስታውስ፣ የተሸነፍከው ያቆምክ ዕለት ነው። መሮጥ ቢያቅትህ ተራመድ፣ መራመድ ቢያቅትህ በዳዴ መሄድ ልመድ። ዳዴ ማለት ቢያቅትህ ተንፏቀቅ፣ ግን በፍጹም አታቁም። ምሽትን የሚያሳምረው ቤትህ ስትገባ የምታየው ተከታታይ ድራማ ወይም ቴሌቪዥን መሆን የለበትም። ቀን የዋልከው ውሎ ዝም ብሎ ከባከነ ማታ ምንም የሚያዝናናህ ነገር ብታደርግ ምሽትህ አይደምቅም። እህቴ፣ ውሎሽ ነው ወሳኙ። ምርጥ ነገር ስትሰሪ ከዋልሽ የተለመደውን ተከታታይ ድራማ ባታይ እንኳን አሪፍ ምሽት ይኖርሻል። ደባሪ ቀን ውሎዬን ያስረሳኛል ብለሽ የምታዩ ፕሮግራም እንደ ጊዜያዊ መድኃኒት እንጂ ዘላቂ መፍትሄ አይሆንም። ይህንን ጸባይህን ትቶ ካላስተካከለ የዛሬ 10 ዓመት ራስን የምታገኘው እዚሁ ቦታ ቁጭ ብለህ ነው። ራስን በፊልም ስትሸውድ ነው። ወዳጄ ነቃ በልና ውሎህን በራስህ ነገር እንዴት እንደምታሳምር አስብ። እህቴ፣ የምታዩ ፊልም ስለ ነገሽ እንዳታስቢ አደንዝዞ ያስቀርሻል እንጂ መፍትሄ አይሰጥሽም። ብዙ ጊዜ አስተውላችሁ ከሆነ ሶሻል ሚዲያ ስንጠቀም ለምሳሌ ቲክቶክ እንወስዳለን። በተደጋጋሚ ቀልድ ሲመጣ ላይ ኮሜንት የምናረግ ከሆነ ቀልድ ሁሌ ኳስ የምንመርጥ ከሆነ በተደጋጋሚ ኳስ ይመጣልናል። ምክንያቱም የምንወደው ነገር በተደጋጋሚ ለእኛ ማቅረብ በተደጋጋሚ ለማቅረብ ተደርገው ስለተሰሩ ነው። ታዲያ ጭንቅላታችን ውስጥ በተደጋጋሚ አይተን የተመቸን ወይም በተደጋጋሚ የምናስበው ነገር ወደነዋል ብሎ የሚያስብ ያመጣልናል። ለምሳሌ በተደጋጋሚ ሪቮ መኪና ስታስብ፣ ከተማው ሪቮት መኪና ውጪ ያላትም አይመስልህም። በተደጋጋሚ ችግር ብቻ ስታስብ ቀኑን ሙሉ ችግር ሲከብህ የሚውለው ለዛ ነው። ስለዚህ በተደጋጋሚ የምታነበውና የምታደርገውን ለይ። አንዲት ዝም ከቤት ለመውጣት ፈልጋ ዝግ ከሆነ መስኮት ጋር ደጋግማ ብትጋጭ ይሳካላታል?
ወይ ተአምር ተፈጥሮ መስኮቱ ስንጥቀው ወይ ተአምር ተፈጥሮ መስኮቱን ሰንጥቀው ካልወጣች በስተቀር መውጣት አትችልም። ይሄ ትንሽ ዞር ዞር ብትል እኮ ክፍት በር ይኖራል። እሷ ግን አሁንም እየደጋገመች ከመስኮቱ ጋር ትጋጫለች። ይቺ ዝንብ ጠንክራ ስላላሰበች ከቤት ውስጥ መውጣት አልቻለችም። ወዳጄ፣ ያንተን ችግር ጠንክሮ ከመስራት ሳይሆን ትክክለኛውን የምትወደውን ስራ ካለማሰብህ ይሆናል። እየለፋህ ምንም ጠብ ያላለው እህቴ፣ ጥረትሽን ባይደንቅም ለትክክለኛውና ለምትወጁ ሙያ አስበሽ እየለፋሽ ካልሆነ እንደ ዝንቧ በመስኮት ጋር እንደተጋጨሽ እንደሆነ አስቢ። የትልቅ ስኬት መነሻ ትልቅ ፍላጎት ነው። ይሄ ሁሉ በአእምሯችን ማሰብ አለብን። ብዙም ያልተቀጣጠለ እሳት ብዙ ሙቀት እንደማይሰጥ ሁሉ ደካማ ፍላጎት ደካማ ውጤት ነው የሚሰጠን። ሁሌ የማይካበድ ፍላጎት፣ የማያቋርጥ ጽኑ መሻት ያስፈልገናል። በውስጣችን እኮ እንዲህ መሆን አለብኝ፣ እዚህ መድረስ አለብኝ፣ ይሄ ማግኘት አለብኝ ብሎ ሁሌ የሚፈታተነን አንዳች ኃይል ካለ ማዳፈን የለብንም። እንደውም እሱን እሳት እያቀጣጠልን በእልህ ጠንክረን መስራት ነው። እሳት ለመንደድ አሪፍ ሙቀት ይፈጥራል። እኛም የምንፈልገውን በእጃችን ለማስገባት ውስጣዊ እልህና ጥማት ያስፈልገናል። በህይወት ውስጥ ትልቅ ልዩ ፈጣሪ በጽናት መቆም ነው። በህይወት ውስጥ ትልቁ ልዩ በፈጣሪ ጽናት መቆም ነው። እኛ ደጋግመን ያደረግነውን ነው የምንሆነው። የምንፈልገውን ስኬት ወይም ውጤት የሚሰጠን የአንድ ቀን ድርጊታችን ሳይሆን የረጅም ጊዜ ልምዳችን ነው። ሀብት የሚበቅለው በጽናት ዛፍ ላይ ነው ይሉናል ጃፓኖች። ሀብት የሚበቅለው በጽናት ዛፍ ላይ ነው ይሉናል ጃፓኖች። አልበርት ሳይንት አንድ ምርጥ ሀሳብ አለው ስለ ጽናት። ስኬታማ የሆንኩት አስተዋይ ስለሆንኩ አይደለም፣ ግን በችግር ውስጥ ለረጅም ጊዜ መቆየት ስለቻልኩ ነው። በቃ የምንፈልገውን እስክናሳካ በጽናት እንፋለማለን። በዚህ ዓለም ስኬታማ ማለት ጠዋት ከአልጋው ሲነሳ ደስ ብሎት ቀኑን የሚጀምርና የሚወደውን ነገር እየሰራ የሚወደውን ኑሮ እየኖረ እንዳለ የሚያስብ ሰው ነው። ስኬት ባንክ ከተቀመጠ ገንዘብ ወይም በተሰበሰበ ሀብት አይለካም። በጥሩ የትምህርት ደረጃና የስራ ሹመት አይለካም። ስኬት የሚለካው በእያንዳንዳችን ልብ ውስጥ ባለ የደስታ ትርጓሜ ነው። ደስታችን ባለ ስኬት ስኬታችን አብሮ አለ። ደስታችን ሀብት በመሰብሰብ ውስጥ ከሆነ ስኬታችንም እሱ ነው። ደስታችን የሚያስቀና ፍቅር በማግኘት ከሆነ ስኬታችንም እሱ ነው። በአጭሩ ሰዎች ስኬት ማለት እኮ ይሄ ነው የሚሉ ነገር ሳይሆን ልባችንን የሚያሞቅ ደስታ የሚፈጥርልን ነገር የምናደርግ ከሆነ በራሳችን መመዘኛ ስኬታማ ነን። ደፋር ሰው ማለት ፍርሃት የማይሰማው አይደለም፣ ግን ከፍርሃቱ ጋር ፊት ለፊት የሚጋፈጥ ነው። ይህን የምናነብ ሁላችንም ፍርሃታችን ፊት ለፊት መጋፈጥ አለብን። ምክንያቱም
ፍርሃታችን የምናስተናግድበት መንገድ የህይወት መዳረሻችን በሁለት መንገድ እንወስናል ይወሰናል። የህይወት መዳረሻችን በሁለት መንገድ ይወሰናል። አንደኛ አዲስ እና አስገራሚ የህይወት አጋጣሚ እናጣጥማለን። ሁለተኛው ምንም ሳንሞክር እንደፈራን እናልፋለን። መጥፎ አመልን ለመተው ስትነሳ እነዚህን ሁለት ስህተቶች አትሳሳት። ከመነሻው ስህተት የተፈጠርክበት ቦታ ላይ ሆነህ ስህተቱን ለማስወገድ አትጣር። በአንዴ ያልጀመርከው ነገር በአንዴ ለማቆም ብለህ አትጨነቅ። መሮጥ ቢያቅትህ ተራመድ። መራመድ ቢያቅትህ ዳዴ በል። ዳዴ ማለት ቢያቅትህ ተንፋቀቅ፣ ግን እንዳታቆም። ወዳጄ ያበቃልህ የተሳሳትክ ወይም የወደክ ጊዜ አይደለም። የሚያበቃልህ በቃኝ ብለህ ያቁም ክለት ነው። ስለዚህ የጀመርከውን በፍጹም እንዳታቆም ወይም እንዳታቆሚ። ተሰጥኦ እንደ ገበታ ጨው ርካሽ ነው። ስኬታማው ሰው ታላቅ የሚያደርገው ጠንክሮ መስራቱ ነው ይለናል ስቲቨን ኪንግ የተባለ ደራሲ። ለምናምንበት ነገር ጥግ ድረስ መሞከር፣ ሙሉ አቅማችንን መጠቀም በህይወታችን ውስጥ ትልቅ ልዩነት ፈጣሪ ነው። የዚህ ዓለም ስኬት መነሻው መድረሻው ራስን መሆን ነው። አንድ ደራሲ ሁለት ነገር በምክንያት ነው የተፈጠረው። ታዲያ አንተ ራስህን ካልሆንክ ሌላ ማን እንዲሆንልህ ትፈልጋለህ ሲል ጠየቀው። በዙሪያችን ባሉ ሰዎች ማለትም ቤተሰብ፣ ዘመድ፣ ጎረቤት፣ ጓደኛ ተጽዕኖ ተከበን ራስን መሆን ከባድ ቢሆንም ምርጥ ማንነቶች ነጥረው የሚወጡበት ከባድ ዋጋ በመክፈል ስለሆነ ማንም ምን ይለኛል ሳንል ራሳችንን ለመሆን ጥግ ድረስ መጣር አለብን። ብዙዎች ስኬትን ተኝተው ያልማሉ፣ ጥቂቶች ከአልጋቸው ተነስተው በተግባር ያሳካሉ። ወዳጄ ተነሳ፣ የነገው የሚሳካው ዛሬ ከሮጥክ ነው። እህቴ ከእንቅልፍሽ መነሳት ወሳኝ ነው። ንብ ብትናደፍም ማሯን ግን ጣፋጭ ነው። ዝንብ አትናደፍም ግን በሽታ ታመጣለች። በጠዋት መነሳት ምቾት ቢነሳም ውጤቱ ግን ጣፋጭ ነው። ትጋት በጣም ከፍተኛ የሆኑትን የስኬት ሞተሮች አንዱ ነው። ነገር ግን ስትሰራ ያለህን ኃይል ሁሉ ተጠቅመህ ስራ። ነፍስህን ሁሉ በውስጡ አድርግ። ለራስህ ማንነት አትመው። ንቁ ሁን፣ ጉልበታም ሁን፣ ትጉና ታማኝ ሁን እና የምትፈልገውን ነገር ታሳካለህ። የትኛውም ትልቅ ነገር ያለ ትጋት አይገኝም። ሰዎች አንተን መተቸት፣ ማጥቃት ወይም በነገር መልከፍ ከጀመሩ አድገሃል ማለት ነው። እህቴ የሚተችሽ እና የሚንቁሽ እኮ የሆነ ነገር እየሰራሽ እየሞከርሽ ስለሆነ ነው። ስለዚህ እንደውም ደስ ይበልሽ። እንኳን ተቹሽ፣ እንኳን ሰደቡሽ በይ። ዴል ካርኔጊ
የሞከረው ውሻ ማንም የሞተን ውሻ ማንም እንደማይደበድበው እወቅ ይለናል። የማይሰራ አልፎ የተቀመጠ እኮ ማንም አያስታውሰውም። ስለዚህ መሰደብሽ በነገ መወጋትሽ አሪፍ ነው። በነገር መወጋትሽ አሪፍ ነው። እየሰራሽ እንደሆነ ማረጋገጫ ነው። ሰዎች ጠንካራ ጎንህን ቀለል አድርገው ይነግሩሃል። ስለ ደካማ ጎንህ ግን ጫን አድርገው ሰፊ ጊዜ ወስደው ይነግሩሃል። እህቴ፣ ሰዎች የሚሉሽን ሁሉ ከሰማሽ መቼም ደስተኛ አትሆኝም። የሚጠቅምሽ ብቻ መርጠሽ ስሚያቸው። የሚጠቅሙሽን ብቻ መርጠሽ ስሚያቸው። እነሱ የሚነግሩሽ ስለሚያስቡልሽ ወይም በቅንነት ይሆናል። ሳያውቁ ግን ህልምሽን ወደ ትልቅ ጉድጓድ ቆፍረው እየቀበሩት ነው። ስለዚህ ሁሌም አንድ ነገር ማስታወስ አለብን። ታላቅነት የሚጸነሰው ሌሎች በመስማት ነው፣ የሚወልደው ግን ራስን በማድመጥ ነው። ራስን አድምጥ፣ ራስሽን አድምጪ። ወዳጄ፣ በዙሪያችን ያሉ ሰዎች እንደምትሰማ ሁሉ ራስን የምታዳምጠው መቼ ነው? እስኪ ሄቴ ለራስሽ ጊዜ ስጪውና ምን ባደርግ ነው የምደሰተው ብለሽ ራስሽን ጠይቂ። ቤተሰብ፣ ጓደኛ ወይም ዘመድ ገፋፍቶሽ ይሆናል። የማትፈልጊው ትምህርት፣ የተማረሽው ስራውንም ጓደኞችሽ አሪፍ ነው ያዋጣል ስላልሽ ይሆናል። የምትሰሪው ግን ውስጥሽ ምንድን ነው የሚነግርሽ? ታላቅነት የሚጸነሰው ሰዎችን በመስማት ነው፣ የሚወለደው ግን ራስን በማድመጥ ነው። ራሳችንን ማድመጥ የጀመርን ዕለት ህይወት ሌላ መልክ ይይዛል። ይሄ እኮ የደስታችን ቁልፍ ልባችን ውስጥ ተቆልፎበት ልውጣ ልውጣ እያለ እየታገለ ይሆናል። እንዲወጣ የምንፈቅድለት ራሳችንን ማድረግ ስንጀምር ነው። ያኔ ከዓለማችን ጥቂት ደስተኛ የሚወዱትን ጣፋጭ ህይወት ከሚኖሩት ሰዎች አንዱ እንሆናለን። ራሴን ለመለወጥ ብዙ እየለፋሁ ነው፣ ግን እስካሁን ውጤት አላየሁም የምንል ከሆነ ይሄን ማወቅ አለብን። ለውጥ ሂደት ነው፣ ጊዜ ይፈጃል። በአንዴ ተለውጦ በዙሪያው ያሉ ሰዎች ለማስገረም የሚጥር ሰው አንድ ድንጋይ ወርውሮ የሾላ ፍሬ ለማርገፍ እንደሚጥር የዋህ ሰው በምንም አይደለም። ታገስ። ካልታገስት ለውጡን አታየውም። አትጓጓ። ከጓጓህ መንገድ ትቀራለህ። ምን እያረክ ነው? ሰዎች የሚነግሩህን ሁሉ እሺ እያልክ ምን እያረክ ነው? ሰዎች የሚሉህን ሁሉ እሺ እያልክ መልእኳን እንደ ሳተች መርከብ ከወዲያ ወዲህ እየተጋጨ ነው ወይስ እኔ ምን መሆን እንዳለብኝ አላውቅም፣ ግራ ገብቶኛል ብለህ ጥሩ ቀን እስኪመጣ እየጠበክ ነው? አንድ ማወቅ ያለብን ነገር አብዛኛው ሰው እስከ ህይወቱ ፍጻሜ ምን መሆን እንደሚፈልግ አያውቅም። እኛ ይሄ ጥያቄ መጠየቅ መጀመራችን ብቻ አንድ ስኬት ነው። በቀጣይ ምን እናድርግ ካልን መልሱ ራሳችን እንሰራለን።
በቀጣይ ምን እናደርግ ካልን መልሱ ራሳችን ላይ እንሰራለን። ነገን የሚያሳምርልን ማንኛውም ነገር አሁን ማድረግ እንጀምር። ምን ልማር? ምን ልስራ? የት ለዋል? ምን ላንብብ? ብለን ራሳችንን እንጠይቅ። ሁሌም የሚጀምረው ከጥያቄ ነው። ነገሩን በደንብ ካወቅ ነው መልሱ ግማሹ መንገድ መጥቶናል። እጃችን ጫፍ ላይ ያለ ያለ መርዝ ወደ ሌላኛው የሰውነታችን ክፍል እንዳይሄድ ጨክነህ እጃችንን እንደምንቆርጠው በህይወታችን ውስጥ መከራችን የሚያስረዝሙ ሰዎች መራቅ አለብን። አንዳንዴ በዙሪያችን ያሉ ጓደኞቻችን የስኬታችን እንቅፋት ሊሆኑ ይችላሉ። እነሱ ሳያውቁት እኛን ግን ወደ ኋላ እየጎተቱን ይሆናል። ወዳጄ፣ ወደ ትክክለኛ መንገድ መሄድ ከፈለግ ይሉኝታ ከሰው በታች አድርጎ ያስቀርሃል። ሳያስቀርህ በፊት ርቀህ መቅረብ አለብህ። በሰላም መለያየት ማን ገደለ? በረጅም ጊዜ መገናኘት ማንን ገደለ? ዙሪያሽ ያሉ ሰዎች ሀሳብሽን ካልተረዱ ምን ዋጋ አለው? ዙሪያሽ ያሉ ሰዎች ሀሳብሽን ካልተረዱ ምኑ ጋር ነው ጓደኝነታቸው? እስከ መቼ ውስጥሽን እያሻከረ ጥርስሽ ግን ለማስመሰል እየሳቀ ትዘልቂዋለሽ? ወይ እንዲረዱሽ ንገሪያቸው ወይ ራቂያቸው። ተሰጥቶ ስኬታማ አያደርገንም። ይቺ ምድር በተሰጥቶ የታደሉ ግን ስኬታማ ባልሆኑ ሰዎች ተሞልታለች። ጂኔስነትም አሸናፊ አያደርግም። ውጤት የሌለው ጉብዝና ስም ብቻ ነው። አሪፍ የትምህርት ደረጃ ስኬታማ አያደርግም። አላማችን ብዙ በተማሩ እውቀት ባላቸው ሰዎች ተጨናንቃለች። በዚህ ምድር የጽናትና የትዕግስት ያክል አሸናፊ የሚያደርግ የለም። በዚህ ምድር የጽናትና የትዕግስት ያክል አሸናፊ የሚያደርግ ነገር የለም። የምትረግጠውን መሬት ያህል ፈጣሪህን ካመንከው በከባዱ ጊዜም ትጸናለህ። ፈተናዎች የሚመጡት ሊያበረታቱህ እንጂ ሊሰብሩህ አይደለም። ወዳጄ፣ ጽናት ወሳኝ ነው። አሁን ያለህበት ሁኔታ ነገ የምትደርስበት አያሳይም። ስለዚህ ከጓደኞቼ አነስኩ ብለህ አትሸማቀቅ። እነሱ በአለባበስና በሁኔታ ሊያሸማቀቁ ቢሞክሩ የዛሬ 10 ዓመት ያገኘህን በላቸው። ቃልህን ለመጠበቅ ግን የእያንዳንዱን ቀን ትንሽ ነው ብለህ ሳትንቅ ስራ፣ ተማር፣ ራስህን አሳድግ። እውነተኛ ለውጥ ጊዜ ይጠይቃል። ከፍ ማለት ስትጀምር ግን ማንም አይመስልህም፣ ምክንያቱም አቋራጭ ተጠቅመህ እዛ አልደረስክማ። 10 ዓመት እኮ ረጅም ጊዜ ነው የሚል ካለ ጊዜው እንዴት እንደሮጠ አስረጅኝ፣ አያስፈልገውም። እቴጌ ጣይቱ ያሉት መጥቀስ በቂ ነው። ነበር ለካ እንዲህ ቅርብ ኖሯል። ቶሎ ለውጥ የምትፈልግ ከሆነ ልትሳሳት ነው። ይሄ አስታውስ። ሂደቱን ውደደው። ፍቅረኛውን ለመማረክ የሚጥር ወጣት እሷን የራሱ ለማድረግ የሚከፍለውን መስዋዕት አጥብቆ ይወደዋል። በየሰዓቱ አስታውሱ፣ መደወሉ፣ እሷን መንከባከቡ፣ ከእሷ ጋር ጊዜ ማሳለፉ ሁሉ ያስደስተዋል። ልፋቱን ካልወደደው ቶሎ ተስፋ